ኢትዮጵያውያንን በአሜሪካ ያላተመው አጎዋ። የሩሲያ መረጃ መንታፊዎች አሜሪካን አስደነገጧት። የህዋት ቅድመ ሁኔታ ሚስጥራት። ሰላም ጤና ይስጥልን ውድ የአዲስ አገልግል ቤተኞች፣ ዕለታዊ ትኩስ መረጃዎችን ብትሰሙልን ስንል ይህን አዘጋጀንላችሁ። ኢትዮጵያውያን በአሜሪካ መላተማቸው ተሰማ። የኢትዮጵያን የአጎዋ ተጠቃሚነት ዕድል ለማሰረዝ የሚፈልጉና እነሱን የሚቃወሙ ቡድኖች አሜሪካ ውስጥ ተፋጠጡ ይለናል ሪፖርተር በጋዜጣው የሰራው ዘገባ። ኢትዮጵያ በአሜሪካ መንግሥት ከ20 ዓመታት በፊት የተሰጣትን ከታሪፍና ከኮታ ነፃ የሚያደርገውን አፍሪካን ግሮውዝ ኤንድ ኦፖርቹኒቲ አክት አጎዋ ተጠቃሚነት ለማሰረዝ እየተነሱ እንዲሁም ይህ ዕድል እንዳይሰረዝ የሚታገሉ ቡድኖች መፋጠጣቸው ታወቀ። የመንግሥት ተቃዋሚ የሆነ አንድ ቡድን ኢትዮጵያን ከ20 ዓመታት በላይ ተጠቃሚ የሆነችበት የአጎዋ ዕድል እንዳይቀጥል ከአንድ ወር በፊት ጀምሮ እንቅስቃሴ መጀመሩን፣ የአቤቱታ ደብዳቤውንም ለአሜሪካ መንግሥትና ለኮንግረስ ማስገባቱን ሪፖርተር ያገኘው የሰነድ መረጃ ያመለክታል። የኢትዮጵያ ተጠቃሚነትን ለማሰረዝ የሚንቀሳቀሰውን ቡድን ሐሳብ ለማክሸፍ ደግሞ አሜሪካን ኢትዮጵያን ፐብሊክ አፌርስ ኮሚቴ የተሰኘ ሌላ ቡድን የኢትዮጵያ መንግሥት ተቃዋሚ ኃይል ኢትዮጵያ ከዕቅዱ ተጠቃሚነት እንድትሰረዝ እያቀረበውን ጥያቄ የአሜሪካ መንግሥት ውድቅ እንዲያደርግ ግፊት እያደረገ መሆኑን ለማወቅ ተችሏል። ኢትዮጵያ ከአጎዋ ተጠቃሚነት እንድትሰረዝ በአሜሪካ ሀገር ያሉ የህወሓት ደጋፊዎች አጎዋን የፖለቲካ መጠቀሚያ ለማድረግ ጥረት እያደረጉ መሆናቸውን የኢትዮጵያን ጥቅም የሚያስቀድመው ቡድን ባወጣው ሰነድ አስታውቋል። ሪፖርተር በዚህ ጉዳይ ላይ ያነጋገራቸው ለጉዳዩ ቅርበት ያላቸው የፌርፋክስ አፍሪካ ፈንድ መስራቾች አቶ ዘመዲነህ ንጋቱ አጎዋ በአሁኑ ጊዜ በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ቀጥረው የሚያሰሩ የውጭ ሀገር ባለሀብቶችና አልሚዎች ወደ ኢትዮጵያ የመጡበት ትልቁ ምክንያታቸው ነው ብለዋል። በመሆኑም አሜሪካ ሆነው ለጊዜያዊ ስሜት መግለጫ ሲሉ ኢትዮጵያ ከነፃ ገበያው እንድትሰረዝ እያደረጉ ባለው እንቅስቃሴ እነዚህ ሰራተኞች ሕይወታቸው ሊበላሽ እንደሚችል ቆም ብለው ማሰብ አለባቸው ሲሉ አሳስበዋል። ኢትዮጵያ በ2012 ዓመተ ምህረት ብቻ በዚህ የነፃ ገበያ ዕድል ከ200 ሚሊዮን ዶላር በላይ የሚገመቱ ምርቶች ወደ አሜሪካ መላኳን በመግለጽ ከዚህ ተጠቃሚነት ኢትዮጵያ ተሰረዘች ማለት በቀጣይ ተመልሶ ለመግባት ከፍተኛ የሆነ ጥረት የሚጠይቅና በቀላሉ ኤሌክትሪክ አጥፍቶ እንደ ማብራት እንዳልሆነ ተናግረዋል። በተጨማሪም አጎዋን ተስፋ አድርገው ኢትዮጵያ የመጡ ባለሀብቶችና የኢንዱስትሪ አልሚዎች ይህ ተጠቃሚነት ቢሰረዝና ከሀገር ቢወጡ ተመልሰው መምጣታቸው በጣም ከባድ እንደሆነ ገልጸዋል። በተለይም ኢትዮጵያ ውስጥ የሚገኙ እንደ ካልቪን ክላይን፣ ቶሚ ሄልፊገር፣ ኤች&ኤም የመሳሰሉ በዓለም ታዋቂ አምራቾች ለመቆየታቸው ዋስትና የለም ሲሉ አቶ ዘመዴነህ አስረድተዋል። በኢትዮጵያ በተለይ የኢንዱስትሪ ፓርኮች በመስፋፋታቸው የኢትዮጵያ ተጠቃሚነት እያደገ መምጣቱን በመግለጽ ኢትዮጵያ ይህንን ዕድል እንዳታጣ በጥንካሬ ሊሰራበት እንደሚገባ አስረድተዋል። የሩሲያ መረጃ መንታፊዎች አሜሪካን አስደነገጧት። 30 የሚጠጉ ከፍተኛ የአሜሪካ አቃቢያነ ሕግ የመረጃ መንታፊዎች ኢላማ እንደሆኑ የፍትህ መስሪያ ቤቱ አስታውቋል። የአቃቢያነ ሕጉ ኢሜል እንደተመዘበረ የገለጸው መስሪያ ቤቱ ከፍተኛ ጥሰትም ነው ብሎታል። በሶላር ዊንድስ ሶፍትዌር ተጠቃሚዎች ላይ የደረሰው የሳይበር ጥቃት ሩሲያን ጥፋተኛ ያደረገችው አሜሪካ በመንግስቷም ላይ የከፋ የሳይበር ስለላ ጥቃትም ነው ስትል ፈርጀዋለች። መስሪያ ቤቱ እንደሚለው ቢያንስ የ27 ጠበቆች አንደኛው ኮምፒውተራቸው ተጠልፏል። ይህም ሁኔታ ለአሜሪካ መንግስት መረጃን በመስጠት የሚሰሩ ሰዎችን ጨምሮ ያልተገቡ መረጃዎችን አግኝተዋል የሚልም ፍራቻ ነግሷል። የቀድሞው የፌዴራል አቃቢ ሕግ ጊል ሶፈር ለቢቢሲ እንደተናገሩት በጣም ከባድ ሊሆን ይችላል ይችላል። የአቃቢያነ ሕግ ኢሜሎች ለሌሎች መተላለፍ የሌለባቸውና ብዙውን ጊዜ ከፍተኛ የሆኑ ምስጢራዊ መረጃ ይይዛሉ ብለዋል። ጠላፊዎቹ ምስጢራዊ መረጃ ሰጪዎችን ማንነት ካወቁ መረጃውን ተጠቅመው ሽፋናቸውን ሊያጋልጡ ይችላሉ ብለዋል። 18,000 ያህል የመንግስትና የግል የኮምፒውተር ኔትወርኮችን በሳይበር ወንጀለኞች መጠለፉ ይፋ የሆነው በታህሳስ ወር ነበር። የጥቃቱ ሰለባ ከሆኑት መካከል በሀገሪቱ ውስጥ በጣም ዝነኛ የሆኑ አንዳንድ የክስ ሂደቶች የሚይዙ በአራቱ የኒውዮርክ ጠበቃ ቢሮዎች ውስጥ ሰራተኞች የሚጠቀሙባቸውን 80% የማይክሮሶፍት ኢሜሎች ያጠቃልላል። የቀድሞው የፌዴራል አቃቢ ሕግ ሬናቶ ማሪዮቲ እንዳሉት በእነዚህ መስሪያ ቤቶች ውስጥ በጣም ምስጢራዊ ምርመራዎች አሉ ብለዋል።
ከዚህ ውስጥ ከፍተኛ የፋይናንስ ምርመራዎች ይገኙባቸዋል። ይህ ማለት በጠለፋው የተገኘው መረጃ ለጥቆማ ወይም ለዘርፊያ ሊያገለግል ይችላል ብለዋል። መስሪያ ቤቱ እንደሚለው ጠላፊዎች እስከ ባለፈው ዓመት ግንቦት ወር ድረስ ያለውን መረጃ መዝብረው ሊሆን ይችላል። ይህም ማለት የሶላር ዊንድስ ጠለፋ ይፋ ከመደረጉ 7 ወራት በፊት ያለውን ነው። መስሪያ ቤቱ የጠለፋውን ሁሉንም ተጎጂዎች ማሳወቃቸውንና በጠለፋው የተከሰተውን የአሰራር የደህንነትና የግላዊነት አደጋዎችን ለማቃለል እየሰራ መሆኑንም ገልጿል። ሆኖም ግን በጠለፋው ምን አይነት መረጃ እንደተወሰደ አልተገለጸም። በሚያዝያ ወር የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ለሶላር ዊንድስ ጥሰትና ለሌሎች የሳይበር ጥቃቶች ምላሽ ለመስጠት በሩሲያ ላይ ማዕቀቦችን ጥለዋል። ሩሲያ ምንም አይነት ጥሰት አልፈጸምኩም ስትል አስተባብላለች። ነገር ግን ማሪዮቲ እንደሚሉት የትኛውም የውጭ መንግስት ሚስጥራዊ የሆኑ የህግ ፋይሎችን ከያዘ በህዝብ ላይ ወይም በምርጫዎች ላይ ተጽዕኖ ለማሳደር ሊጠቀምባቸው እንደሚችል አስጠንቅቀዋል። የውጭ መንግስታት እንዲህ አይነቱን መረጃ ማግኘት የሚፈልጉበት ሁሉም አይነት ምክንያቶች አሉ ብለዋል። ህወሓት ለመንግስት የላከው አዲስ ቅድመ ሁኔታና ሚስጥሩ ሐምሌ 20 ቀን 2013 ዓመተ ምህረት ይፋ የተደረገው የተሻሻለ ቅድመ ሁኔታ በፍጥነት እየተቀያየረ ያለው ወታደራዊና ፖለቲካዊ ሁኔታ በሀገሪቱ ሰላምና ደህንነት ላይ ሊኖረው የሚችለውን ተጽዕኖ ከግምት በማስገባት የትግራይ መንግስት ከዚህ ቀደም የተኩስ አቁም ለማድረግ ያቀረባቸውን ቅድመ ሁኔታዎች ማሻሻል አስፈልጎታል ብሏል። ግጭቱን በሰላማዊ መንገድ ለመፍታት ፍላጎት አለኝ ያለው ህወሓት ዳግም ባወጣው የተኩስ አቁም ቅድመ ሁኔታዎች ላይ የተከሰተውን ችግር ለመፍታት ሁሉን አቀፍ ፖለቲካዊ ውይይትና የሽግግር ሂደት እንዲካሄድ በማለት አዲስ ነጥብ በቅድመ ሁኔታነት አስቀምጧል። አሁን በስልጣን ያለው መንግስት ሀገሪቱን መምራት የሚያስችለው ህገ መንግስታዊ መብት የለውም የሚለው ይኸው የአዲሱ ቅድመ ሁኔታ ቀዳሚና ልዩ ነጥብ በሀገሪቱ የተከሰቱት ፖለቲካዊና ህገ መንግስታዊ ችግሮችን ለመፍታት ዋና የፖለቲካ ተዋናዮችን ያቀፈ አካታች ፖለቲካዊ ሂደትና የሽግግር ስርዓት እንዲካሄድ በማለት በቅድመ ሁኔታነት በማቅረብ ይኸው እንዲተገበር ብሏል። ከዚህ በተጨማሪም የትግራይ ክልል መንግስት በድርድር የሚደረስ የተኩስ አቁም ስምምነት ለማድረግ ቅድመ ሁኔታዎች መሟላት አለባቸው ሲል ከዚህ ቀደም ካወጣው የአቋም መግለጫ ጋር ተመሳሳይነት ያላቸው 6 ነጥቦችን ዘርዝሯል። ከእነዚህ ነጥቦች የመጀመሪያው በትግራይ ተቋርጠው የቆዩ እንደ ኤሌክትሪክ፣ ቴሌኮሙኒኬሽን፣ የባንክ፣ የትራንስፖርት፣ የጤናና የንግድ እንቅስቃሴዎች በፍጥነት መጀመር አለባቸው የሚለው ነው። የሀገር መከላከያ ሰራዊት አባላት የሆኑትን ጨምሮ ማንነታቸውን መሰረት ተደርጎ የታሰሩ የፖለቲካ እስረኞች እንዲፈቱ፣ እንዲሁም በመላው ሀገሪቱ የትግራይ ተወላጆች የጅምላ እስር ይቁም ይላል። የ2013 ዓመተ ምህረትና የ2014 ዓመተ ምህረት በጀት በፍጥነት መለቀቅ እንዳለበት፣ የኤርትራ ጦርና የአማራ ኃይሎች ከትግራይ ይውጡ፣ ይህም በዓለም አቀፍ ደረጃ መረጋገጥ አለበት ብሏል። ሰብአዊ እርዳታ ለማድረስ ለሁሉም አይነት የትራንስፖርት አማራጮች በርካታ መተላለፊያ ኮሪደሮች ክፍት መደረግ አለባቸው የሚሉት ቅድመ ሁኔታዎች በአቋም መግለጫው ላይ ሰፍሯል። የተኩስ አቁም ስምምነት ለማድረግ ከላይ የተጠቀሱት ቅድመ ሁኔታዎች ተፈጻሚ ሆነው ይህም በሀገር ውስጥና በዓለም አቀፍ መገናኛ ብዙሃን ለሕዝብ ይፋ መደረግ አለበት ይላል መግለጫው። ቅድመ ሁኔታውን ማሻሻል ለምን አስፈለገ? ህወሓት የቀደመውን ባለ 7 ነጥብ ቅድመ ሁኔታ ለማሻሻል ግልጽና ዝርዝር ያሉ ምክንያቶች አልገለጸም። ይሁን እንጂ ጥቅል ምክንያቱን አስፍሯል። ይኸውም በፍጥነት እየተቀያየረ ያለው ወታደራዊና ፖለቲካዊ ሁኔታ በሀገሪቱ ሰላምና ደህንነት ላይ ሊኖረው የሚችለውን ተጽዕኖ ከግምት በማስገባት ከዚህ ቀደም የተኩስ አቁም ለማድረግ ያቀረባቸውን ቅድመ ሁኔታዎች ማሻሻል አስፈልገዋል ብሏል። ህወሓት ከገለጸው አመክንዮ በተለየ ሊጠቀስ የሚችል ምክንያት ይኖር እንደሆነ በሚል ሪፖርተር እያነጋገራቸው አንድ ስማቸው እንዳይገለጽ እየጠየቁ በዓለም አቀፍ ተቋም ውስጥ በአማካሪነት የሚሰሩ የግጭት ጉዳዮች ተንታኝ ህወሓት ይፋ ባደረገው የተሻሻለ ወይም የተከለሰ ቅድመ ሁኔታ ውስጥ በመሰረታዊነት ሊጠቀስ የሚችለው 1 ነጥብ እንደሆነ ይገልጻሉ። ህወሓት ባስቀመጠው የመጀመሪያው ቅድመ ሁኔታም ሆነ በተሻሻለው ውስጥ ከሰብአዊ እርዳታና ከበጀት ጋር ተያይዘው የተነሱት ቅድመ ሁኔታዎች ውሃ የማይቋጥሩ መሆናቸውን የሚያስረዱት ባለሙያው ለዚህም የሚሰጡት ምክንያት የተጠቀሱት ነጥቦች የፌዴራል መንግስት ኃላፊነቶች መሆናቸውን ነው።
ከላይ የተጠቀሱትን ጨምሮ መሰረታዊ አገልግሎቶች ማለትም የኤሌክትሪክ ኃይል አገልግሎት በትግራይ ክልል ሊጀመር ይገባል የተባሉት ነጥቦች በቅድመ ሁኔታነት ባይቀርቡም የመንግስት ኃላፊነቶች እንደሆኑ ያስረዳሉ። በቀደመው ቅድመ ሁኔታም ሆነ በተሻሻለው ቅድመ ሁኔታ የተጠቀሰውና ድርድርን መሰረት ያደረገ መፍትሄ የሚፈልገው በአማራ ክልል ቁጥጥር ስር የገቡት ቀደም ሲል የትግራይ ክልል የአስተዳደር ወሰን ውስጥ የተካለሉት አካባቢዎች ጉዳይና በኤርትራ ጦር ቁጥጥር ስር የሚገኙት አካባቢዎች ጉዳይ እንደሆኑ ይገልጻሉ። በተሻሻለው ቅድመ ሁኔታ ውስጥ እነዚህ አስቸጋሪ ነጥቦች ከመካተታቸው በተጨማሪ ሁሉን አቀፍ ፖለቲካዊ ድርድር በማለት የቀረበው አዲስ ቅድመ ሁኔታ መኖሩን የሚያስረዱት ተንታኙ፣ ይህ ቅድመ ሁኔታ ሲቀመጥ መነሻ የሆነው አሁን በስልጣን ላይ ያለው መንግስት ሀገሪቱን መምራት የሚያስችለው ህገ መንግስታዊ መብት የለውም የሚለው ምክንያት የፖለቲካ ድርድር ለማድረግ አስቸጋሪ ሁኔታ ሊፈጥር እንደሚችል አስረድተዋል። ከላይ በተገለጸው አዲስ የቅድመ ሁኔታ ነጥብ ህወሓት የሀገሪቱን አጠቃላይ የፖለቲካ ጉዳይ ለትግራይ ክልል መፍትሄ እንደ ቅድመ ሁኔታ እንዳስቀመጠ ገልጸዋል። የፌዴራል መንግስት በህወሓት አመራሮች ላይ ሰሞኑን ክስ መመስረቱ ህወሓት ይህንን ቅድመ ሁኔታ እንዲያስቀምጥ ምክንያት ሊሆን እንደሚችል የሚገልጹት ባለሙያው የፌዴራል መንግስት በከፍተኛ ወንጀል ተጠርጥረው ጉዳያቸው በፍርድ ቤት እየታየ ከሚገኙት የፖለቲካ አካላት ጋር ድርድር እንደማያደርግ አቋም ቢይዝ ተብሎና ይህንን አቋም ለመቃረን የገባ አዲስ ቅድመ ሁኔታ እንደሆነ ያስረዳሉ። የፌዴራል መንግስት አሁን ያለውን የትግራይ ክልል ቀውስም ሆነ አጠቃላይ የኢትዮጵያን ወቅታዊ ፖለቲካዊ መንገራገጭ ለመፍታት ሁሉን አሳታፊ የሆነ ብሔራዊ ውይይት እንዲያደርግ በአሜሪካ መንግስትና በአውሮፓ ሀያላን ግፊት እየተደረገበት መሆኑ፣ የፌዴራል መንግስትም በመጪው መስከረም 2014 ዓ.ም አዲስ መንግስት ከመሰረተ በኋላ ብሔራዊ ውይይት ለማድረግ ለምዕራባውያኑ ፍንጭ በመስጠቱ፣ ህወሓትም ይህንኑ መነሻ አድርጎ አመራሮቹን ከተመሰረተባቸው ክስ ነጻ በማውጣት የውይይቱ አካል እንዲሆን ማድረግ ያሰበ እንደሚመስል አስረድተዋል። ውድ የአዲስ አገልግል ቤተኞች ለዛሬ እነዚህን መረጃዎች አስደመጥናችሁ። በሌላ እስኪ ገጥመን ቸር ቆዩ።